መለያ ይህ የሚተላለፍ አይደለም። የሥነ ዜጋና ሥነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 2 ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የሥነ ዜጋና ሥነ ምግባር ትምህርት ነው። በሥርዓተ ትምህርት ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? ሁላችሁም ደህና ናችሁ? ተማሪዎች፣ ባለፈው ሳምንት ስለ ዲሞክራሲ ምንነት ተምራችኋል። ዛሬ ደግሞ በክፍልና በትምህርት ቤት ውስጥ በተማሪዎች መካከል የሚታዩ ልዩነቶች በሚል ርዕስ ሁለተኛውን ፕሮግራም ይዤላችሁ ቀርቤያለሁ። በክፍልና በትምህርት ቤት ውስጥ በተማሪዎች መካከል የሚታዩ ልዩነቶች በሚል ርዕስ ሁለተኛውን ፕሮግራም ይዤላችሁ ቀርቤያለሁ። ታዲያ ለትምህርታችን መግቢያ እንዲሆነን ቀጣዩን አጭር ግጥም በጥሞና አዳምጡ። የሰው ልጅ ሁሉ በተፈጥሮው በመልክ በቁመቱ የተለያየ ነው። በእምነት ልዩነት ያለ የነበረ በጾታ በቆዳ ቀለሙ ተለያይቶ ኖረ። መቻቻል ደጉ በፍቅር ከበረ። በእድሜ በብሔር መለያየት ጥንትም የነበረ ከአሁንም በፊት። ትልቁ ቁም ነገር የሰው መለያው ልዩነትን አምኖ አብሮ መኖር ነው። አቻችሎ ተፋቅሮ አብሮ መኖር ይጠቅማል፣ ይበጃል ለማሳደግ አገር። በአንድነት ስትወያዩ እናንተም ተማሪዎች መሆን አለባችሁ ልዩነትን አምኖ ተቀባዮች፣ መሆን አለባችሁ ልዩነትን አምኖ ተቀባዮች። ተማሪዎች፣ አጭሯን ግጥም አዳመጣችሁ? እስኪ ከግጥሟ አንድ ስንኛ አውጥቼ ጥያቄ ልጠይቃችሁ። ስንኛዋን አዳምጡ። ትልቁ ቁም ነገር የሰው መለያው ልዩነትን አምኖ አብሮ መኖር ነው። ትልቁ ቁም ነገር የሰው መለያው ልዩነቱን አምኖ አብሮ መኖር ነው። ተማሪዎች፣ ይህ ስንኝ ምንን የሚገልጽ ይመስላችኋል? እስኪ መልሳችሁን ለመምህራችሁ ንገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። ተማሪዎች፣ የግጥሙን ፍሬ ሐሳብ ተናገራችሁ? አዎ፣ የግጥሙ ፍሬ ሐሳብ የሰው ልጅ ከሌሎች ፍጡራን የሚለይበት ዋና መለያው፣ ትልቁ ቁም ነገሩ ልዩነቶችን እንዳለ አምኖ ተቀብሎ አብሮ መኖር መቻሉ ነው ካላችሁ በትክክል መልሳችኋል። ለመሆኑ ልዩነት ማለት ምን ማለት ነው? ልዩነት ስንል ምን ማለታችን ነው? እስኪ ስለ ልዩነት ያላችሁን ጽንሰ ሐሳብ ለመምህራችሁ ንገሩ። መምህር ባኮ አሁንም ከጥቂቶቹ መልሶቹን ይቀበሉ። ተማሪዎች፣ ስለ ልዩነት ጽንሰ ሐሳብ ተናገራችሁ? ልዩነት ማለት በቆዳ ቀለም፣ በሃይማኖት፣ በዕድሜ፣ በጾታ፣ በመልክ፣ በቁመት፣ በችሎታ፣ በአመለካከትና በመሳሰሉት አንዱ ከሌላው አለመመሳሰል ማለት ነው ካላችሁ፣ መልካም። አንዳችን ከሌላችን ጋር የምንመሳሰልባቸው በርካታ ነገሮች እንዳሉ ሁሉ የምንለያይባቸውም ብዙ ነገሮች አሉ። ለምሳሌ በክፍላችሁ ውስጥ የቀይዳማ፣ ቀይ፣ ጠይም፣ ጠቆር ያለ መልክ ያላቸው ተማሪዎች፣ ይህ ራሱ የቆዳ ቀለም ልዩነትን ያሳያል። በቁመት መበላለጥ፣ አንዱ ረጅም፣ ሌላኛው አጭር፣ በሐሳብ መለያየትም እኮ ሁለት የተለያዩ ሐሳቦችን ይዞ መወያየት የመሳሰሉ ልዩነቶች ናቸው ብላችሁ ለመምህራችሁ ከነገራችሁ ትክክል ናችሁ።
ልዩነቶቹ በርካታ ቢሆኑም የምንመሳሰልባቸው ነገሮች የበለጠ መሆኑን ማወቁ ለጥንካሬያችን መሰረት ነው። ሌላው ትልቁ ነገር ልዩነት መኖሩ የማይቀርና አስፈላጊ መሆኑን መረዳት ነው። ልዩነት መኖሩ ኑሯችንንና ህይወታችንን የበለጠ አስደሳችና ውብ የሚያደርግ መሆኑን መገንዘብ ይኖርብናል። ተማሪዎች፣ ከሀበሻ ልብስ የሚያምረው ክፍል የትኛው ነው? ከሀበሻ ልብስ የሚያምረው ክፍል የትኛው ነው? የጥለቱ ክፍል ነው አላችሁ? በትክክል መልሳችኋል። የሀበሻ ልብስ ጥለቱ የሚሰራው የተለያዩ ቀለማት ካላቸው የልብስ ክሮች ተወሳስበው ስለሚሰሩ ያምራሉ። ይህ የሚያሳየን የተለያዩ ነገሮች በአንድ ላይ ከሆኑ ውበት እንደሚሰጡ ነው። ስለዚህ ልዩነታችንም ውበታችን ነው ማለት ነው። ታዲያ ይህ የሚሆነው መቻቻል ሲኖር ነው። ለመሆኑ መቻቻል ማለት ምን ማለት ይመስላችኋል? አዎ፣ መቻቻል ማለት አንደኛው የሌላኛውን መብት አክብሮ ተከባብሮ ሐሳብ ለሐሳብ ተረዳድቶ ተግባብቶ አብሮ መኖር ነው። ይህም ማለት አንደኛው ሌላኛውን በመታገስ ልዩነት ያለና ወደፊትም እንደሚኖር በማመን ተቻችሎ መኖር ማለት ነው። ልዩነትን አቻችሎ ከሌሎች ጋር በሰላም ለመኖር የሚያስፈልገን ትልቁ ነገር ትዕግስትና መደማመጥ ነው። ለዚህም ነው ትዕግስት ለአሸናፊነት ያበቃል የሚባለው። በትዕግስት ሕይወታችንን ከመራን ከሌሎች ጋር ሰላማዊ ኑሮ መኖር እንችላለን። ተማሪዎች፣ ልዩነቶችን ማስወገድ ወይም ማስቀረት ይቻላል ትላላችሁ? ልዩነቶችን ማስወገድ ወይም ማስቀረት ሙሉ በሙሉ ይቻላል ትላላችሁ? እስኪ መልሳችሁ ለመምህራችሁ ንገሩና ተወያዩበት። እባክዎን መምህር መልሶቻቸውን ይቀበሉ። ተማሪዎች፣ ልዩነቶችን ማስወገድ ወይም ማስቀረት ይቻላል ወይም አይቻልም አላችሁ? ልዩነቶችን በፍጹማዊነት ማስወገድ አይቻልም። ልዩነት በተፈጥሮ ያለና የሚኖር ነው ካላችሁ በትክክል መልሳችኋል። ሰዎች በተፈጥሮ የሚለያዩባቸው በርካታ ነገሮች አሉ። ሰዎች ሁሉ እኮ የየራሳቸው አስተሳሰብ፣ አመለካከት፣ እምነት አላቸው። የአመለካከትና የአስተሳሰብ ልዩነት በመኖሩ ደግሞ ማንም የኔ ሐሳብ ምንጊዜም ትክክል ነው፣ የሌላው ስህተት ነው ማለት አይገባውም። እኔ ያልኩት ብቻ ትክክል ነው የሚል ነገር ከመጣ በሰላም አብሮ መኖር አይቻልም። ተማሪዎች፣ እኔ ያልኩት ብቻ ትክክል ነው ካልን ምን ይከሰታል? እኔ ያልኩት ብቻ ትክክል ነው ከተባለ ምንድን የሚፈጠረው ይመስላችኋል? እስኪ በዚህ ዙሪያ ተወያዩ ለተወሰነ ሰከንድ ያህል። መምህር እባክዎ ያወያዩዋቸው። ተማሪዎች፣ እኔ ያልኩት ብቻ ትክክል ነው የሚል ሐሳብ ከመጣ አለመግባባት፣ ግጭት፣ ብጥብጥና ሁከት ይፈጠራል። ይህ ደግሞ በሰላም አብሮ ለመኖር አያስችልም ካላችሁ ትክክል ናችሁ። ስለዚህ ግጭትና ብጥብጥ እንዳይከሰት ደግሞ ልዩነቶችን አቻችሎ በሰላም አብሮ ለመኖር ታጋሽነት፣ መደማመጥ፣ ስህተትን ለመቀበል ዝግጁ መሆን ጠቃሚ ነው። ታጋሽነት በቆዳ ቀለም፣ በሃይማኖት፣ በችሎታና በአስተሳሰብ፣ በአመለካከትና በመሳሰሉት ልዩነት ቢኖርም የሌሎችን ስሜት በመረዳትና በማክበር እየተረዳዱ አብሮ ለመኖር ይጠቅማል። ተማሪዎች፣ ልዩነትን ማክበር ወይም በጸጋ መቀበልና ልዩነቶችን አቻችሎ በሰላም መኖር ማለት እምነቱ፣ አመለካከቱ፣ መልኩ፣ ዘሩ፣ አስተሳሰቡና የመሳሰሉት ከእኛ የተለየ ቢሆንም የማንኛውንም ሰው ሐሳብ ማክበርና ክብሩን መጠበቅ ተገቢ ነው። የሰው ልጅ ልዩነት እንደ ጠቃሚ ሀብት በመቆጠሩ ሊደነቅ ይገባል። ሁሉም አይነት የሰው ልጅ ባህል፣ ሃይማኖት፣
ዘርና የመሳሰሉት በጎና ጠቃሚ አስተዋጽኦዎች እንዳላቸው ማመን ያስፈልጋል። ተማሪዎች እስኪ ቀጥሎ የሚቀርብላችሁን ዜማ በሚገባ አድምጡ። ተማሪዎች በመከተል ደግሞ ስካሁን ከተነጋገርንባቸው አንኳር አንኳር ፍሬ ሐሳቦቹን ልገምላችሁ። ልዩነት ማለት በቆዳ ቀለም፣ በሃይማኖት፣ በእድሜ፣ በጾታ፣ በመልክ፣ በቁመት፣ በችሎታ፣ በአስተሳሰብ፣ በአመለካከትና በመሳሰሉት አንዱ ከሌላው ጋር አለመመሳሰል ማለት ነው። ልዩነቶች በርካታ ቢሆኑም የምንመሳሰልባቸው ነገሮች የበለጡ መሆኑን ማወቁ ለጥንካሬያችን መሰረት ነው። ልዩነት መኖሩ ኑሯችንንና ሕይወታችንን የበለጠ አስደሳችና ውብ የሚያደርግ መሆኑን መገንዘብ ይኖርብናል። መቻቻል ማለት አንደኛው የሌላውን መብት አክብሮ ተከባብሮ መኖር ማለት ነው። ልዩነትን አቻችሎ ከሌሎች ጋር በሰላም ለመኖር የሚያስፈልጉን ትልቅ ነገር ትዕግስትና መደማመጥ ነው። ልዩነትን በፍጹም ማስቀረት ወይም ማጥፋት አይቻልም፣ በተፈጥሮ ያለና የሚኖር ስለሆነ። ተማሪዎች ዋና ዋና አንኳር ነጥቦችን እንገለጽኩላችሁ። በመቀጠል ደግሞ ጥቂት ጥያቄዎችን ልጠይቃችሁ፣ መልሶቻችሁን ለመምህራችሁ ትነግራላችሁ። የመጀመሪያው ጥያቄ የሰው ልጅ በተፈጥሮው በመልኩ ይለያይ እንጂ በአስተሳሰብ አንድ ነው፣ እውነት ወይስ ሐሰት? ልድገመው። የሰው ልጅ በተፈጥሮው በመልኩ ይለያይ እንጂ በአስተሳሰብ ሁሉም አንድ ነው፣ እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው። ምክንያቱም የሰው ልጅ በተፈጥሮ የተለያየ ስለሆነ በአስተሳሰቡም እንደዚያው የተለያየ ነው። ሌላው ጥያቄ የሰው ልጅ ትልቁ ቁም ነገር ልዩነትን እንዳለ አምኖ ተቀብሎ አብሮ መኖር መቻሉ ነው፣ እውነት ወይስ ሐሰት? የሰው ልጅ ትልቁ ቁም ነገሩ ልዩነትን እንዳለ አምኖና ተቀብሎ አብሮ መኖር መቻሉ ነው፣ እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው። ሌላው ጥያቄ ልዩነት መኖሩ ኑሯችንና ሕይወታችንን አስደሳችና ውብ ያደርገዋል፣ እውነት ነው ሐሰት? ልዩነት መኖሩ ኑሯችንንና ሕይወታችንን አስደሳችና ውብ ያደርግልናል፣ እውነት ነው ወይስ ሐሰት? መልሱ እውነት ነው። ሌላው ጥያቄ ልዩነቶችን አቻችሎ ከሌሎች ጋር ለመኖር ትዕግስትና መደማመጥ አያስፈልጉም፣ እውነት ወይስ ሐሰት? ልድገመው። ልዩነቶችን አቻችሎ ከሌሎች ጋር ለመኖር ትዕግስትና መደማመጥ አያስፈልጉም፣ እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው አላችሁ። ምክንያቱም ልዩነቶችን አቻችሎ አብሮ ለመኖር የግድ ትዕግስትና መደማመጥ አስፈላጊ ነውና። የመጨረሻው ጥያቄ እኔ ያልኩት ብቻ ትክክል ነው ከተባለ አለመግባባት፣ ግጭት፣ ብጥብጥና ውከት ይፈጠራል፣ እውነት ወይስ ሐሰት? ልድገመው። እኔ ያልኩት ብቻ ትክክል ነው ከተባለ
አለመግባባት፣ ግጭት፣ ብጥብጥና ውከት ይፈጠራል። እውነት ነው ወይስ ሐሰት? ተማሪዎች መልሱን እውነት ነው ካላችሁ በትክክል መልሳችኋል። እንግዲህ ተማሪዎች የዛሬው ትምህርታችን በዚሁ አበቃ። በሌላ ዝግጅት እስክንገናኝ ደህና ቆዩን መምህር፣ ደህና ቆዩን ተማሪዎች።